የሱብዲያን ነው። የኢትዮጵያ ሙስሊሞች ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን አድማጮቻችን እንደምንላችሁ አምሽታችኋል። እነሆ የዕለተ ቅዳሜን የካቲት 24/2010 ፕሮግራማችንን ጀምረናል። በእለቱም የተካተቱት ቀዳሚውን የሚይዘው የዕለቱ ዜና ይሆናል። በማስከተልም የፕሮግራማችንን ሰፊውን ጊዜ የሚይዘውና ያዋዛ ትምህርታዊ ቁም ነገሮችን የሚያስጨብጠው ሳምንታዊው ቀዳሜን ላንዳፍታ የተሰኘው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በመጋበዝ ወደ መጀመሪያው ስናልፍ የዕለቱ ዜና የሚደመጥበት ይሆናል። አለፍን። ዜናውን ይዤ ቀርብ ያለው ከዜናዎቹ ጋር አብደል። የኤርትራው ቆራጥ የህዝብ አገልጋይ ሀጂ ሙሳ ሙሐመድ ኑር እስር ቤት ውስጥ አረፉ። ዲያ የሚባለውን እስላማዊ ትምህርት ቤት አመራር ውስጥ ሻዕቢያ መራሹ የኤርትራ መንግስት ያደረገውን ጣልቃ ገብነት በመቃወማቸው ሳቢያ ታስረው ሲሰቃዩ የነበሩት ሀጂ ሙሳ ሙሐመድ ኑር በትላንትናው ዕለት እስር ቤት ውስጥ ማረፋቸው ታወቀ። የነበረባቸውን የጤና ቀውስ ከግምት ውስጥ በማስገባት ከእስር ቤት እንዲወጡ አማራጭ የሰጣቸው ሀጂ ሙሳ አብሮኝ የታሰሩ ሰዎች ሳይፈቱ እኔ ብቻዬን አልወጣም በማለት ለቆሙበት ዓላማ መስዋዕት መሆናቸውን የቢቢኤን የኤርትራ ምንጮች አሳውቀዋል። በሻዕቢያ የሚመራው አምባገነናዊ የኤርትራ መንግስት በአስመራ ከተማ ውስጥ የሚገኘውን ዲያ እስላማዊ ትምህርት ቤት ስርዓተ ትምህርት ወይም ካሪኩለም በመቀየር ሴቶች ሂጃብ እንዳይለብሱ ለማድረግ ያደረገውን ጣልቃ ገብነት በቀዳሚነት በመቃወምና ድምፃቸውን በማሰማት በክብር ሞታለው ያሉት ሀጂ ሙሳ ምኞታቸው ተሳክቶ የትውልዱን አንገት ቀና አድርገው በክብር ተሰውተዋል ሲሉ ለጉዳዩ ቅርበት ያላቸው ወገኖች ያስረዳሉ። የሀጂ ሙሳ መታሰርን ተከትሎ አኸሪያ በመባል የሚታወቀው የአስመራ ሙስሊሞች መንደር በርካታ ሰዎች ታፍሰው መታሰራቸው ይታወሳል። የታሰሩት ኤርትራውያን ሁናቴና እጣ ፈንታቸው ባይታወቅም ሀጂ ሙሳ ሙሐመድ ኑር እስር ቤት ውስጥ የሞቱ ብሔራዊ ጀግና ሆነው ሲታሰቡ ይኖራሉ ሲሉ ኤርትራውያን ሙስሊሞች ያስረዳሉ። ልክ ህወሓት መራሹ መንግስት የሙስሊሞች ተቋም የሆነውን አወሊያን ወርሶ በራሱ ካድሬዎች ለማስተዳደር በሃይማኖት ውስጥ ጣልቃ እንደገባ ሁሉ ሻዕቢያ መራሹ የኤርትራ መንግስት ዲያ የትምህርት ማዕከል ውስጥ ጣልቃ ገብቶ የራሱን አስተምሮት ለመስጠትና በካድሬዎች አማካኝነት ትምህርት ቤቱን ለመውረስ ያደረገው ሙከራ ሀጂ ሙሳን በመሰሉ ቆራት ታጋዮች መሰናከሉን ኤርትራውያን ሙስሊሞች ያስረዳሉ። ሻዕቢያ መራሹ የኤርትራ መንግስት የገጠመውን ድንገተኛ ተቃውሞ ለማለዘብና ኢትዮጵያ ውስጥ የተከሰተው የሙስሊሞች ተቃውሞ ድንበር ጥሶ ወደ ኤርትራ እንዳይዛመትበት ጥረት ማድረጉ የታወቀ ሲሆን አጋጣሚው በሙስሊምና በክርስቲያኑ ኤርትራውያን ዘንድ መቀራረብን የፈጠረ መሆኑ የሚዘነጋ አይደለም። ቢቢኤን ከአስመራ ባገኘው መረጃ መሰረት ሀጂ ሙሳ ሙሐመድ ኑር ዛሬ ብዙ የአስመራና የአካባቢው ምዕመናን በተገኘበት ተቀብረዋል። ቆራጡን የህዝብ አገልጋይ አስክሬን በመሸከም በአስመራ ከተማ ውስጥ ህዝቡ መንቀሳቀሱ ታውቋል። የህዝቡን ብዛትና ቁጣ የተመለከተው ሻዕቢያ መራሹ የኤርትራ መንግስት ከፍተኛ የወታደር ስምሪትን ያደረገ ሲሆን ህዝቡንም ለመበተን ተኩስ ከፍቷል ሲሉ የቢቢኤን የኤርትራ ምንጮች ገልጸዋል። ቀደም ሲል ሻዕቢያ መራሹ የኤርትራ መንግስት በዲያዕ ትምህርት ቤት ውስጥ ጣልቃ ለመግባት ያደረገው ሙከራ ተከትሎ ቢቢኤን ሰፋ ያለ ዘገባ ማቅረቡ ይታወሳል። ሟቹ ሀጂ ሙሳ ሲታሰሩ 92 ዓመታቸው የነበረ ሲሆን ከታሰሩ በኋላ በ93 ዓመታቸው በሻዕቢያ መራሹ መንግስት እስር ቤት ውስጥ ከተሰቃዩ በኋላ ከዚህ ዓለም በሞት ተለይተዋል። ኢና ሊላሂ ወኢና ኢለይሂ ራጂዑ። በአምቦና በሌሎች ከተሞች ሰዎች ተገደሉ። በዛሬው ዕለት አምቦን ጨምሮ በሌሎች ከተሞች ጠንከር ያለ ህዝባዊ ተቃውሞ ተካሄደ። ተቃውሞው የተቀሰቀሰው በትናንትናው ዕለት የጸደቀውን የአስቸኳይ ጊዜ አዋጅ ለመቃወም ሲሆን አዋጁ በአስቸኳይ እንዲነሳም ህዝብ እየጠየቀ ይገኛል። ከአምቦ ሌላ በግንጪ፣ በምዕራብ ወለጋ፣ በግንቢ፣ በጉደር እና በሌሎች የኦሮሚያ ከተሞችም የአስቸኳይ ጊዜ አዋጁን በመቃወም ህዝባዊ ትግል መካሄዱን ለማወቅ ተችሏል። በዛሬው ዕለት ተቃውሞ በተካሄደባቸው ከተሞች ሁሉ የንግድም ሆነ የስራ እንቅስቃሴ ሳይካሄድ መቅረቱ ታውቋል። በአምቦ ከተማ የተካሄደውን ተቃውሞ ተከትሎ 4 ሰዎች በአጋዚ ወታደሮች የተገደሉ ሲሆን እስከ 10 የሚሆኑ ሰዎች ደግሞ በተመቱበት ጥይት ቆስለው ሆስፒታል መግባታቸውን መረጃዎች ጠቁመዋል። የኦሮሚያ ፖሊስ አባል የሆኑ 2 ፖሊሶች ደግሞ ከመከላከያ ሰራዊት በተኮሰ ጥይት ተመተው መቁሰላቸውን መረጃዎቹ አክለዋል። የአንደኛው ፖሊስ ህይወት ሳያልፍ እንዳልቀረም ይህ ዜና እስከጠናቀረበት ሰዓት ድረስ የወጡ መረጃዎች ጠቁመዋል። በአምቦ ከተማ ግድያ እየፈጸሙ የሚገኙት መከላከያና አጋዚ
ተገቢ መሆናቸውን የገለጹት የከተማዋ ነዋሪዎች ወታደሮቹ ብዛትና ያለማቋረጥ ከሚተኮሰው ጥይት አንጻር ከተማዋ የጦርነት ቀጠና እንደምትመስልም ነዋሪዎቹ ተናግረዋል። ካምቦ ወደ ወለጋ የሚወስደው መንገድ ሙሉ በሙሉ በእንጨት በድንጋይና በጎማ በመዘጋጋቱ የትራንስፖርት እንቅስቃሴው ተገትቶ ያለ ሲሆን የንግድ መደብሮችን በሙሉ ተዘጋግተው ውለዋል። ካምቦ ያለው ተቃውሞ ጠንከር እያለ በመቀጠሉ ተጨማሪ የመከላከያ ሰራዊት አባላት ወደ ከተማዋ መግባታቸውን የጠቆሙት መረጃዎች ከመከላከያ በተጨማሪም የአጋዚ ወታደሮች በብዛት ከተማዋን እንደወረሯት መረጃዎቹ ያክላሉ። በዛሬው ዕለት የአስቸኳይ ጊዜ አዋጁን የሚቃወም ድምፅ ሲሰማበት በኋላው ጉደር ከተማ ደግሞ አባትና ልጅ ከአጋዚ ወታደሮች በተኮሰባቸው ጥይት ተመተው ሕይወታቸው ማለፉ ታውቋል። አባትና ልጅ በጥይት የተመቱት ቤታቸው ውስጥ ሳሉ መሆኑን መረጃዎች ገልጸዋል። የአስቸኳይ ጊዜ አዋጁን በመቃወም እየተደረገ ያለው ህዝባዊ ተቃውሞ ወደ ሌሎች ከተሞች እየተዛመተ ሲሆን ተጨማሪ የጸጥታ አካላት ውጥረት ወዳለባቸው ከተሞች እየተጓጓዙ እንደሆነም ታውቋል። በትላንትናው ዕለት በፓርላማ ድምፅ የተሰጠበት የአስቸኳይ ጊዜ አዋጅ በተጭበረበረ ወይም በቂ ባልሆነ ድምፅ መጽደቁን መዘገባችን ይታወሳል። አዋጁ ጸድቋል መባሉን ተከትሎም ከትላንት ጀምሮ ህዝባዊ ተቃውሞ በመካሄድ ላይ ሲሆን በነገ ዕለትም ተቃውሞዎቹ ይቀጥላሉ ተብሎ እንደሚጠበቅ ተነግሯል። አገዛዙ ለስድስት ወራት የሚቆይ አስቸኳይ ጊዜ አዋጅ አወጀው ህዝባዊ ትግሉን ለማፈን ቢሆንም ትግሉ ግን ከአዋጁ መጽደቅ በኋላም ቢሆን ተጠናክሮ መቀጠሉን ለመገንዘብ ተችሏል። አምኒስቲ ኢንተርናሽናል የአስቸኳይ ጊዜ አዋጅ መጽደቁን ተቃወመ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምኒስቲ ኢንተርናሽናል በትላንትናው ዕለት የጸደቀውን የአስቸኳይ ጊዜ አዋጅ ተቃወመ። ድርጅቱ ባወጣው መግለጫ ዜጎች እያሰሙ ያሉትን ድምፅ ከመስማት ይልቅ አዋጅ ማጽደቅ መፍትሄ እንደማያመጣ የገለጸ ሲሆን አዋጁን በህዝብ ላይ ጭቆና ለመፈጸም ሲባል መጽደቁን አስታውቋል። በዚህ ሰዓት ለችግሮች መፍትሄ ሊያመጣ የሚችለው አዋጅ ማወጅ አለመሆኑን የሚጠቅሰው የሰብአዊ መብት ተሟጋቹ ድርጅት መግለጫ መፍትሄው የህዝብን ድምፅ መስማት መሆኑንም ጠቅሷል። ከዚህ ቀደም ታውጆ የነበረው የአስቸኳይ ጊዜ አዋጅ በዜጎች ላይ የሰብአዊ መብት ጥሰት እንዲፈጸም በር ከፍቶ እንደነበር ያስታወሰው አምኒስቲ ኢንተርናሽናል በወቅቱ በተወሰደው የኃይል እርምጃ ሰዎች መገደላቸውንና መታሰራቸውንም አክሎ አስታውሷል። ትናንት የጸደቀው የአስቸኳይ ጊዜ አዋጅ ለሀገሪቱ የፖለቲካ ቀውስ መፍትሄ ሊያመጣ እንደማይችል ያስገነዘበው ድርጅቱ መፍትሄው የዜጎችን መብት ማክበርና ድምፃቸው መስማት እንደሆነም መክሯል። እንደ ከዚህ ቀደሙ ሁሉ በዚህኛው የአዋጅ ጊዜ የሰብአዊ መብት ረገጣዎች እንደሚፈጸሙ በመግለጫ የተጠቀሰው የሰብአዊ መብት ተሟጋች ድርጅቱ አዋጁ በዓለም አቀፍ ደረጃ ወንጀል የሆኑ የመብት ጥሰቶችን ለመፈጸም አመቺ መሆኑንም አዋጁን የተቃወመው የድርጅቱ መግለጫ ይጠቅሳል። የገዢው ፓርቲ ፓርላማ በዜጎች ላይ የሰብአዊ መብት ጥሰት እንዲፈጸም በር የሚከፍተውን አዋጅ ማጽደቁ ፓርላማው ኃላፊነት እንደማይሰማው አመላካች መሆኑን የአምኒስቲ ኢንተርናሽናል ዋና ጸሐፊ ሳሊል ሺቲ ተናግረዋል። በኢትዮጵያ አስቸጋሪ የፖለቲካ ቀውስ መፈጠሩን የገለጹት ሳሊል ሺቲ ችግሩን ለመፍታት ተብሎ አዋጅ መጽደቁን ምንም አይነት መፍትሄ ሊያመጣ እንደማይችልም አስረግጠው ተናግረዋል። አዋጁ በትላንትና ዕለት እንዲጸድቅ መደረጉና የጸደቀበት ድምፅም በቂ ባለመሆኑ ከህዝብ ዘንድ ተቃውሞ እየገጠመው እንደሚገኝ ይታወቃል። በኢትዮጵያ የድርቅ ተጎጂዎች ቁጥር መጨመሩ ተጠቆመ። በኢትዮጵያ የተከሰተው ድርቅ ያጠቃቸው ሰዎች ቁጥር መጨመሩን ምንጮች ጠቆሙ። የድርቅ ተጎጂዎችን ቁጥር ለማወቅ ጥናት ሲካሄድ ቢቆይም የሚመለከተው አካል ግን ቁጥሩን ይፋ ከማድረግ ተቆጥቧል። ጉዳዩን አስመልክቶ በዛሬው ዕለት መግለጫ የሰጠው ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን የድርቅ ተጎጂዎችን አጠቃላይ ቁጥር ለማወቅ ጥናት ሲካሄድ መቆየቱን የገለጸ ሲሆን ሆኖም ቁጥሩ ከአንድ ወር በኋላ ይፋ እንደሚሆን አስታውቋል። ኮሚሽኑ የድርቅ ተጎጂዎችን ቁጥር በይፋ ባይገልጸውም የመረጃ ምንጮች ግን ድርቁ ባስከተለው ውጤት የተጎዱ ወገኖች ቁጥር በፊት ከነበረበት ከፍ ማለቱን ጠቁመዋል። ኦሮሚያን ጨምሮ በአፋር፣ በሶማሌና በደቡብ ክልሎች የተከሰተው ድርቅ ከፍተኛ ጥፋት ማስከተሉ ሲነገር ቆይቷል። በተለይ በኢትዮጵያ ሶማሌ ክልል የተከሰተው ድርቅ የሰዎች ሕይወት እስኪያልፍ ድረስ የበረታ ደረጃ ላይ ደርሶ የነበረ ሲሆን በአሁኑ ወቅት በክልሉ ያለው የድርቅ ሁኔታ ምንም አይነት ማሻሻል እንዳልታየበት ታውቋል። በአጠቃላይ የድርቅ ተጎጂዎች ቁጥር 8.5 ሚሊዮን መድረሱ ከዚህ በፊት ተገልጿል። ቁጥሩ በፊት ከነበረበት በማሻቀቡ የተነሳም የተጎጂዎቹ መጠን ወደ 9 ሚሊዮን ከፍ ሳይል እንዳልቀረ ነው ምንጮች የጠቆሙት። ቁጥሩ ከዚህ ከፍ ሊል እንደሚችልም የመረጃው ምንጭ ያስረዳል። ብሔራዊ አደጋ ስጋት ስራ አመራር ኮሚሽን የድርቅ ተጎጂዎችን ቁጥር ደብቆ በሰጠው መግለጫ 400 ሺህ ሜትሪክ ቶን እህል ግዢ እየተፈጸመ እንደሚገኝ አስታውቋል። ከውጭ ሀገር ተገዝቶ የሚመጣው እህል ግዢውን የሚፈጽመው
የሚገኘው በሶስት ቢሊዮን ብር መሆኑንም ኮሚሽኑ ተናግሯል። ተጨማሪ እህል ለመግዛት አስገዳጅ ሁኔታ የተፈጠረው በድርቁ የተጠቁ ሰዎች ቁጥር ከፍ እያለ መምጣቱን ተከትሎ እንደሆነ ከመረጃ ምንጮች ገለጻ ለመገንዘብ ተችሏል። በኢትዮጵያ ያለው አገዛዝ ገመናውን ለመደበቅ ሲል በድርቅ የተጎዱ ሰዎችን ቁጥር አዛብቶና ቀንሶ ሲናገር በተደጋጋሚ ጊዜ ተጋልጧል። በአዲስ አበባ ያለው የጸጥታ አካላት ቁጥር እንዲጨምር ተደረገ። የአስቸኳይ ጊዜ አዋጁ ትናንት መጽደቁን ተከትሎ በአዲስ አበባ ከተማ የሚገኙት የጸጥታ አካላት ቁጥር እንዲጨምር መደረጉን ለማወቅ ተቻለ። ቢቢኤን እንዳገኘው መረጃ በመሃል ከተማዋ በተለይ ደግሞ በዙሪያ ባሉ ከተሞች ከፌዴራልና ከአዲስ አበባ ፖሊስ አባላት በተጨማሪ ወታደሮች ጭምር ተሰማርተዋል። የጸጥታ አካላቱ ቁጥር እንዲጨምር የተደረገው አንድም በህዝብ ላይ ፍርሃት ለመንዛትና በሌላም በኩል አዋጁን በመቃወም ሰልፍ ሊደረግ ይችላል ከሚል ስጋት መሆኑን ያገኘነው መረጃ አስረድተዋል። አገዛዙ ትናንትና ዛሬ በኦሮሚያ ከተሞች የተካሄዱት ጸረ አዋጅ ሰልፎችና ተቃውሞች በተለይ በአዲስ አበባ ዙሪያ በሚገኙ የኦሮሚያ ከተሞች ሊደገሙ ይችላሉ የሚል ጭንቀት ውስጥ መግባቱን ለማወቅ ተችሏል። ከተማዋ ዙሪያን በታጠቁ ወታደሮች እንድትወረር የተደረገውም ከዚህ ጭንቀት የተነሳ መሆኑን የገለጹት መረጃዎች አልፎ አልፎ ቢሆንም በመንገድ በሚያልፉ ነዋሪዎች ላይ ድንገተኛ ፍተሻ እንደሚካሄድ መረጃዎቹ ይጠቁማሉ። የአዋጁን መጽደቅ ተከትሎ የአዲስ አበባ የጸጥታ ሁኔታ በእጅጉ እየተጠናከረ ሲሆን ከምሽቱ 4 ሰዓት በኋላ መንገድ ላይ መታየት የጸጥታ አካላት አይን ውስጥ እንደሚያስገባ የአይን እማኞች ገልጸውልናል። በቅርቡ በኦሮሚያ ከተሞች ሲካሄድ የነበረውን የስራ ማቆም አድማ ተከትሎ በአዲስ አበባ ዙሪያ ያሉ ከተሞችም አድማውን በመቀላቀል ህዝባዊ ትግሉ የአዲስ አበባን ደጃፍ እንዲለቅ ማስቻላቸው ይታወሳል። በተመሳሳይ ሁኔታ የአስቸኳይ ጊዜ አዋጁን መጽደቅ በመቃወም በኦሮሚያ ከተሞች የተጀመረው ህዝባዊ ተቃውሞና የስራ ማቆም አድማ በተለይ በከተማዋ ዙሪያ ባሉ አካባቢዎች ሊከሰት እንደሚችል እየተነገረ ይገኛል። የአስቸኳይ ጊዜ አዋጁን በመቃወም እየደረገ ያለው ተቃውሞ አዲስ አበባ ከደረሰ በመውደቅ ላይ የሚገኘው አገዛዝ ትልቅ የፖለቲካ ሽንፈት ሊገጥመው እንደሚችልም የፖለቲካ ተንታኞች ይናገራሉ። አዲስ አበባ የሀገሪቱ ዋና ከተማና የውጭ ኤምባሲዎችም እንዲሁም ዲፕሎማቶች መቀመጫ በመሆኗ በከተማዋ የሚከሰተው ተቃውሞ ሰፊ ትርጉም እንደሚኖረውም ያስረዳሉ። አድማጮቻችን፣ የዕለቱ ዜና የተከታተላችሁትን ይመስል ነበር። በመቀጠል የምናልፈው የፕሮግራማችንን ሰፊውን ጊዜ የሚይዘውና ማሳረጊያ የሚሆን እያዋዛ ትምህርታዊ ቅም ነገሮችን የሚያስጨብጠው ሳምንታዊውን ቅዳሜን ላንዳፍታ የተሰኘውን ፕሮግራም የምናስተናግድበት ይሆናል። መስመሩን ለቅዳሜን ላንዳፍታ ራስ ሼክ የተፈጠረበት እህል የሚያደነዘዘው ምስቅና ያኮላሻው ጭንቅላት የሙስሊም አይደለም። የወንድሙ ችግር ስቃይና ረሃብ ያሳሰበው በልቶ የፈነደቀ ሆዱም ሞልቶ ያገሳ ለራሱ ኖሮ ሌላው ከሞተ ይህ የሙስሊም ሰብዕና እንደሌለው ያሳያል። በሙስሊሞችም ችግር ላይ ሀሳቡን ሳያሳርፍ ተኝቶ የተነሳ ሰው ከሙስሊም አይደለም። አላህን ሌት ተቀን ያላስታውሱበት ኢማኑን በመጨመር የአላህን ታላቅነትና መልኩታዊ ችሎታ ያላገናዘበበትና ያላስተነተኑበት ራስ ፋይዳ ቢስ ነው። ስምንት ነገሮች ውበት ናቸው። የተደላደለ ህይወት ውበት አላህን ማመስገን ነው። የድህነት ውበት ሰውን አለመለመን ነው። የችግር ውበት ትዕግስት ነው። የእውቀት ውበት ማስረዳት መቻል ነው። የአዋቂ ውበት መተናነስ ነው። የአላህ ፍራቻ ውበት ማልቀስ ነው። የመልካም ስራ ውበት ዛዛታ መተው ነው። የሶላት ውበቱ ባትኩሮ ልብን ሰብሰብ ማድረግ ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሁላችሁም ኃላፊነት አለባችሁ፣ ከኃላፊነታችሁም ተጠያቂዎች ናችሁ። የሀገር መሪ ኃላፊነት አለበት፣ በኃላፊነቱም ተጠያቂ ነው። ወንድ በስሮቹ ባሉት ቤተሰቦች ላይ ኃላፊነት አለበት፣ በኃላፊነቱም ተጠያቂ ነው። ሴትም በባሏ ቤት ኃላፊነት አለባት፣ በኃላፊነቱም ተጠያቂ ነው። አገልጋይ በጌታው ንብረት ኃላፊነት አለበት፣ በኃላፊነቱም ተጠያቂ ነው። ሁላችሁም ኃላፊነት አለባችሁ፣ በኃላፊነታችሁም ተጠያቂዎች ናችሁ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣
አዩብ አለይሂ ሰላም ራቁታቸውን ሆኖ አካላቸውን በመታጠብ ላይ ያሉ እንደ አንበጣ መንጋ የበዛ ወርቅ ዘነበላቸው። አዩብ በልብሳቸው ይሰበስቡት ጀመር። ሐያልና ልዑል የሆነው አምላካቸው አዩብ ሆይ ከዚህ ከመታየው ወርቅ የተብቃቃ አላደረኩህ ምን ሲል ተጣራ። እርሳቸው በኃይልህ እምላለሁ እንዴ አድርገህልኛል ይሁንና ከችሮታህ መብቃቃት አይቻለኝም ምን ሲሉ መለሱ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ተከታዮቹ ተግባራት ከሰዎች አኗኗሮች መካከል አንደኛው የፈረስን ልጓም ይዞ በአላህ መንገድ ለመታገል ከፈረሱ ጀርባ ላይ ሆኖ በፍጥነት የሚጋልብ ሰው ነው። ይህ ሰው የጦርነት ድምፅ በሰማ አደጋ በሸተተ ቁጥር ለመግደል ወይም ለመሞት በማሰብ ወደ እርሱ ይገሰግሳል፣ ወይም ጥቂት ፍየሎችን ይዞ ከጋሮች በአንዱ አናት ላይ ወይም ከነዚህ ሸለቆች በአንዱ ውስጥ በመሆን ሞት እስኪመጣበት ድረስ ሶላቱን እየሰገደ ጾም እየጾመና አምላኩን እየተገዛ ኑሮን የሚገፋና ለመልካም ካልሆነ ለሌላ ነገር በሰዎች ጉዳይ የሚገባ ሰው ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በኒ እስራኤሎች ገዢዎቻቸው ነቢያት ነበሩ። አንዱ ነቢይ ሲሞት ወዲያው ሌላ ነቢይ ይተካ ነበር። ከኔ በኋላ ግን ነቢይ የለም። የሚኖሩት ኸሊፋዎች ናቸው፣ ገና በቁጥር በርካታ ናቸው አሉ። ሶሃቦችም የአላህ መልክተኛ ሆይ ምን ያዙናል በማለት ጠየቋቸው። መጀመሪያ የፈጸማችሁትን ቃል ኪዳን ሙሉ፣ የእነርሱን መብት ሳታጓድሉ ስሟቸው፣ የእናንተን መብት ደግሞ ከአላህ ጠይቁ፣ አላህ በሰጣቸው ስልጣንና ኃላፊነት ይጠይቃቸዋልና አሉ። ሰባት ነገሮችን አይተህ ሰባት ነገሮችን ፈጽም። ሁሉም ሰው በህይወት ዘመኑ ጓደኞች ቢኖሩትም ቀብር ሲገባ እንደሚተውት አይተህ መልካም ተግባርን ጓደኛህ አድርግ፣ መልካም ስራ እስከመቼውም አይለይህምና። ነፍሱንም ከስሜቱ የከለከለ በእርግጥ ጀነት መቀመጫው ናት የሚለውን የአላህ ቃል አይተህ ስሜትህን በአላህ መንገድ ምራት፣ ስሜትህ በመጥፎ እንጂ በጥሩ አትታዘዝህምና። አላህ ዘንድ በላጩ አላህን ይበልጥ የሚፈራ ነው የሚለውን የአላህን ቃል አይተህ አላህ ዘንድ ቦታ እንዲኖርህ ነፍስህን የአላህን ፍራቻ አስለምዳት። እኛ አኗኗራቸውን ከፋፈል ነው በሀብትም ለያየ ነው የሚለውን የአላህ ቃል አይተህ ያንተም አላህ የወሰነልህ ብቻ መሆኑን አውቀህ ምቀኝነትን ራቅ። በእርግጥ ሸይጣንም የእናንተ ግልጽ ጠላት ነው የሚለውን የአላህን ቃል አይተህ ከሰዎች ጋር መነቋቆርህን ትተህ ጠላትህን ሸይጣንን ብቻ አድርገው። መሬት ላይ ምንም ተንቀሳቃሽ ህይወት ያለው ነገር የለም የሱ ሲሳይ አላህ ጋር ቢሆን እንጂ የሚለውን የአላህ ቃል አይተህ አንተ አላህ ጋር ያለህን አላህ ራሱ እንደሚሰጥህ አረጋግጠህ እሱ አንተ ላይ ያለውን አደራ ፈጽም። በአሸናፊውና በመሐሩ ጌታ ተመካ የሚለውን የአላህን ቃል አይተህ መመካህን አላህ ብቻ አድርገው። ትክክል። ግጥማቸውን እያወረዱ የማለዳ ቡናቸውን ከቤታቸው አፈላልተው ቁርስን በአፋቸው አድርገው ወደ ኮንቴነራቸው ሂደው በቡና ደንበኞቻቸው ከመዋከባቸው አስቀድሞ የራሳቸውን ነፍስ ጉዳይ አጠናቀው ሊወጡ ቤታቸውን ጠራርገው ቡናቸውን ማቀራረብ ይዘዋል። ሸበረየ ሸበረየ አልወጡም እንዴ? እንዴት አደሩ? የትዬ ትርሲት ድምፅ ከበሩ ስር ተሰማ። አለሁ ትርሲትዬ፣ ደህና አደርሽ? ገቢ ወዴ ገቢ። እትዬ ጥቀቅን ለትዬ ጥርሲት ሰላምታ እየሰጡ ገርበብ ያለውን አሮጌ በራቸውን ከፈት አደረጉ። ወይ ቡና ሊያፈሉ ነው እንዴ? እዚሁ ጎሽ ጎሽ ደግ አደረጉ። እንደዛ ነው እንዴ? የገበያው ነገር እኮ ለጎዶ ነገር አድርገው እየጠጡ አይሰጠውም እንዴ? ጥሩ አድርገዋል። እንዲሁም ሁለዚህ ማለዳ እቤቱ ቡናውን ፍልት አድርገው ቤት ያፈራውን ቀማምሰው ሰው ነው መምጣት ከቤት እንዴ? ከቤት ተወጡ የሚገጥም አይታወቅም። ሽብርዬ ያም ቡና ሲሉ ሁሉንም ዘንግት አድርገው እህልም ባሱ ሳይዞር ይመሽና ያልፉታል። እንዲህ ነው ደግ ደግ አደረጉ። ቁርሱን ብልት ቡናውን ጥጥቅ አድርገው ማየት እትዬ ትርፊት ምክር ለገሱ። ቢሆንልኝማ ደግ ነበር ትርፊትዬ። ደግሞ የማለዳ ቡና ሱሴን ከሽብርዬ ጋር አስታግሳለሁ ብሎ
ታለበት ወደ እኔ የሚገሰግሰው ቀርጅለኛል። ስለዚህ እኔ ነፍስ ቢቀርባት ይሻላል ተዲህ ጠብቆ ሌላው ተሚያጣ ብዬ ትጉድ አድርጌ ወደዛ እሮጣለሁ። እንዲያልሽ ቁርስ በፊት አላደርግ እኮ አንዳንዴም የምሳው ሰዓት ያልፋል አይደልሽ? ተባቱ በቃ ሆድ በላው አይደል? እኛ እንደው በርከተን ዛሬ ለወዳችን እኮ ምንጨነቅበት ጊዜ አይደለም። ትርስትዬ በደንብ በልተናል በልተናል፣ እስቲ በቀን በልተናል ብልህ ታድግን በልተናል። በልተ ያልጠገቡ አንድ ፍሬ ልጆች ምንም ያላዩ በጥይት እየተጠበሱ ድፍት እያሉ ማይደል እናታችን ድፍት ትበል ወላድ ይህን ያበሳ ይህን ፍንሳት ጠርጋ ውስጧ እየተለበለበ እፍን ጠርጋ ይዛ የምትኖርባት አበሻ እርትኝ ትርሲት ይት ይት ይትቀቅን አመረሩ። እኔ የምልህ ሽብርዬ ይሄ ተወካይ የተባለው መከራ ቤቱ የታወጀው ልክ ነው ብሎ አጠደቀው አሉ። በዜናው ቀረርቷቸውን ጀምረዋል። እንደሱ አንድ ነገር ተያዙ እኮ ልክ ሽር ጉድ ነው ሰርግና ምላሽ። አዋጅ የብላጅ እንዴት አደርሽ ሽብር? ይት ይትቀቅን ጥያቄ እንደትንጠለጥለ ጋሽ ወርቁ ተደጅ ድምጻቸውን በሰላም ተሰሙ። ውይ ወርቅዬ መጣ፣ እንዴት አደርክ? ግባ ግባ ግባ። የትዬ ትቀቅን ጋበዙ። እንዴት አደራችሁ? ትርሴ ተማለሽ እንዴ? ደህና አድረሻል? ደህና ደሩ ጋሽ ወርቅዬ። አለሁ ኧረ አለሁ። ደህና ደሩ ግቡ ግቡ። ተዛች ተትፍራቸው ባልንጀራሁን ሲያጡ ወዲህ መጡ። ጠየቁት እየትርሴት እያፌዙ። አረ ወደዛ ሌድኩም እንዲያው ሰውነቴ ወደ ቤት ህግ ሲለኝ ተስራ ቦታ መኖሯን ላረጋግጥ ሳልል እንደ መራኝ ወዲህ መጣሁ። እሷም ተቤት ተገኘች። ያው ወርቅዬማ የሆነ የሚጠቁመው ነገር ተነጠለ ጋር አስሯል ብያለሁ እኮ። አስሯል አስሯል። ይልቅ ምን ነበር ያልሽኝ ትርሲትዬ? የትኛው አዋጅ ነው ያልሽኝ? ይትዬ ትቀቅል ወደ ቀድሞ ወጋቸው ተመለሱ። ይህ አስቸኳይ ብሎ ምናምን ያውጀው የለም እንዴ? ቦስት ነው ቦስት የሚሉት መለሱት። እየትርሲት ጋሽ ወርቁን መለስ ብለው እያስተዋሉ ኮማንድ ፖስት ነው እንደ የምትሉት የወያኔ አሻንጉሊቶች እኮ አጸደቅን አሉ። ወያኔ ቀድሞስ ልጅ ነበር ብለን የተው ነው። አሁን አርጅቶም ያሰባ ዘመን ሽማግሌ ተዋን ወዲያ መልሶ እንደ ልጅነቱ ቃቃታ ተጫወትኳለን እኮ ማን አባቱ ያጫውተውና አሁን ይህ ኮክንያ ደግሞ እንደ ሰው ኮት ለብሰው ከረባት አስሮ ጣት መቀሰር ሰው መሳይ በሸንጎ እጃቸውን ቀሰሩብ እኮ ህዝብ እያለቀ እነሱ እያንቀላፈሉ ይኖሩ ዋልጀው ለታ አባቱ ግሽ ፍርቁ አጣጣሉ። እኔ የምለው እዛ የወያኔ መጫወቻ ውስጥ እዛ ህቀቃ ብደር ከውቃ ከሚጫወት እኛ መርጠን ሰጀንለት ነበር እንዴ? ጠየቁት እየተቀቅል አንድ ጊዜ ጋሽ ወርቁን አንድ ጊዜ ደግሞ እትዬ ትርሴትን በየተራ እያስተዋሉ። ኧረ ተያት መጥቶ ኧረ ቤት በኩል እንግዲህ ያተወት መጡ። ጠየቁት እየተቀቅል መልሰው ሁለቱንም እያስተዋሉ ያ ወያኔ ከየስራቸው አሽከር እንደሆኑት ሰብስቦ ጎልጉሎ ያወጣቸው ናቸው። ማን ያውቃቸውና እንኳን ለነርሱ ለራሱ ለወያኔ እውቅና ሰጠንኛ። ግሽ ወርቁ አረጋግጦ መለሱ። እንግዲህ የማናውቃቸው ያላቅናቸው ያልወከናቸው ሰዎች ራስ ወያኔ የጠፈጠፋቸውን ጉዶች ተነሱ ነበር ደማችን እንዳይፈስ እንዲሟገቱ የጠበቅነው። ረጉድ ነው እኮ በምን ሂሳብ እነዚህ እኮ ሀገሬው በሙሉ በየሊደር ድር የሚል አዋጅ ቢነገር እኛ እስከነ ቤተሰባችን ወዴት እንኖራለን የሚሉ አይደሉም። ይ ደግ ነው ረሰው ብለው ጣታቸውን ነው የሚቀስሩ። ተዝንጀሮ የትኛው ነው ቆንጆ መልከ መልካም ብሎ መፈልገውን እኮ እት እየተቃቅም አፊዙ። እውነትሽን ነው ሽበሬ፣ ልክ ብለሻል። እንዴት እነዚህ ተማናቃቸው ካልወከልናቸው መልካም እንጠብቃለን። ልክ ናቸው እነርሱ፣ እውነትሽን ነው። የተቀጠሩበትን ነው የሰሩት። ልክ ብለሻል ግሽ ወርቁ። የት እየተቀቀምን ሀሳብ ደግፉ። ባንዳ ባንዳነቱን ለዘነጋው ከቶ ላይጠግብ ላይጠረቃ ደመቶ ጠጥቶ
መልካም ይዋል ብሏል እሱን መከጀሉ ሲያስገፋው ለኖረው ሀገሬውን ሁሉ ዛሬ በንድ ጀንበር ሀዘን ወዱ ገብቶ ጠገብኩ ይላል ብሏ የሰው ደም ጠጥቶ መጠበቁ በጎን ከጠላት ደግነት ከሞኝነት አልፎ የዘፍቀል ከእብደት አባዱላ ብሏን የሰየመው ባሪያ ዘሩ ያልታወቀ የጎሰው መጠሪያ ተወንበዴው ጋራን ተጭኖ የመጣ ኦሮሞ ስር ገብቶ ሊሆነው ሚጥሚጣ ተሹሞ ተኩሏን ድልሮ እንዲያጋሰስ 27 ዓመት ደማችን ሲያፈስ የኖረውን ትተን ረስተን ሞኞቹ በጎ ስንጠብቅ አሳዩን ባሮቹ ውይ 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 የተባለው ደርሶን ሁሉንም እንደናይ ህዝቡ ይለቅ ብሎን ጣቱን ቀሰረልን በጠራራው ፀሐይ የወያኔን ነገር ስንት ልብ የናውራ ሀገር አስገንታይ ነው ከመድረፉም ጋር ደሞ ያልቀረበን የአበሻ ዘር የለው ተልኮ ያገባ ሀገሬን አትፌደው ወያኔን አምነን አበሻ ነው ብሎ ወዱ የጠናበት እራሱንም ጥሎ አይኑን ያልከፈተን ማየት የተሳነው በቁሙ የሞተ ያልተቀበረው ነው። ወያኔ በተግባር ሲያሳየው ያልነቃ ለወዶም ይገዛን የሚሸጥ እንደቃ ሀገሩን የረሳን ወዱን አስበልጧ ወገኑን ያስበላው አይኖቹን አፍጥጦ እጆቹን ቀስሮን ገጅም የሞታዋል አይተርፍም ወያኔ ያገኘው አልታደጅ የወያኔ ሞቱን ቀኑን ላርቅ ብሎ ሀገሩን የከዳው ስልጣኑን ከጀሎ ከቶ ማን ይንገረው በሚገባው ቋንቋ ወያኔ አብቅቷል ተዘፍቋል ተረንቋ ወያ በሻን ወያ በሻ ወያ በሻን ወያ በሻ ጎሽ ወርቁና እትዬ ጥቀጥል በየተራ እየተቀባበሉ ግጥማቸውን ሲያወርዱት እትዬ ትርሲት በደስታ እየተወራጩ ያጅቧቸው ያዙ። ህግን አትጣሱ እጃችሁን አንሱልን የባዕድ አምልኮ በግድ አትጫኑብን አታጎሰቋቁሉት ውዱ ዲናችንን ድምፃችንን ስሙት ስጡን መብታችንን ይህንን ብለናል በሰላሙ መንገድ ጠጠር ሳንወረውር እሳትም ሳናነድ ፍትህ ይረጋገጥ መብታችን ይከበር መስጊድ ውስጥ ያልሆኑ የካድሬዎች መንደር ሰላም ነው ሙስሊሙ ሰላም ነው ዲናችን ስጋት አይደለንም ለወገኖቻችን ይህንን ብለናል በሰላሙ መንገድ ጠጠር ሳንወረውር እሳትም ሳናነድ እስልምና ጉዳይ የሙስሊሙ ንብረት መሆኑ ይታወቅ በኃይላት ታደርጉት ሚኒስትር መስሪያ ቤት ሃይማኖቱን የሚያውቅ ህጉን የተማረ ጌታውን የሚፈራ ቁማር ያልቆመረ ዲኑን የሚያገለግል በቀንም በማታ እስላምን የማይሸጥ ያልሆነ ወስላታ በስፍራው ይቀመጥ እንምረጠው ይምራ አንድነትን ይስበክ ስለ ፍቅር ያውራ ይህንን መድረሳ ዋህብያ ነው ዝጉት ያኛውንም መስጊድ ሰለፍ ነው አሽጉት ያኛው ሰፊ ቦታ የህዝቡ ማዕከል ሽብር ማፍለቂያ ነው በቶሎ ይተልከል ይሄ አክራሪ ነው እርምጃ ይወሰድ ኢማሙን እንዳይቆም በፍጥነት ይወገድ ሲመን ያሳደጉ ሱሪ ያሳጠሩ ጸረ ህዝቦች አሉ እስላም እንዲስፋፋ ዳዕዋ ያደርጋሉ የደህንነት ሰዎች አድነው ያምጧቸው ህጋዊ እርምጃ እንዲወስዱባቸው አገር ሊያምሱ ተልኮ ያላቸው የአልሸባብ የሆነ ጥርቅ ወዳጆች ናቸው እያሉ ሙስሊሙን ዲኑን የሚያስጥሉ የመንግስት አውደልዳይ ስራ ፍቶች ሁሉ እኛን አይወክሉም ጸረ እስላም ናቸው በቶሎ ይውረዱ ከቶ እንዳናያቸው ይህንን ብለናል በሰላሙ መንገድ ጠጠር ሳንወረውር እሳትም ሳናድድ ያወጣችሁትን በይፋ አደባባይ የህገ መንግስቱን የህጉን የበላይ በኃይል አትጣሱት እንደፈቀዳችሁ የታገዮች አጥንት ነገ እንዳይወቅሳችሁ ሁሉም ላይ አትግቡ አይጣድስታችሁ አትቀበጃጅሩ በማያገባችሁ
መንግስት ለብቻ ሃይማኖት ለብቻ መሆኑን ወቁ የእምነትን ትራት አጣጨም ያልኩ ይሄንን ብለናል በሰላሙ መንገድ ተጠርሳን ኖረውር እሳት መስላናነት ልብ ያለው ልብ ይበል ይሄ ነው ውሏችን መፍታችን ይከበር የሃይማኖታችን ፖለቲካ ይራቅ ከተቋሞቻችን እንደ ህዝብ ታይተን ይስማ ድምጻችን ይሄንን ብለናል በሰላሙ መንገድ ተጠርሳን ኖረውር እሳት መስላናነት ጩኸታችን ሊደርስ ከመንግስቱ ቢሮ በደላችን ሊታይ የሁሉም ሮሮ ወኪሎችን ሾመን መፍትሄም ያፋልጉ ፒቲሽን ፈርመን በደንቡ ወቁ ከታች ጀምሮ እስከ ላይኛው ጫፍ ከስልጣኑ መንደር ከሹሞቹ ደጃፍ እኛን ወክለው ደጅ ሊጠኑልን ብሶት ለቅሷችንን እንዲናገሩልን ይህንን አድርገናል በሰላሙ መንገድ ጠጠር ሳንኖረውር እሳትም ሳንነት ይመስክረናልም ይታዘቡ ሀገር የደረሰብንን የሆነውን ነገር መርጠን የላክናቸው ኮሚቴዎቻችን የሰላም አርበኞች አምባሳደሮቹን በግፍ አሳሰርን እያየ አይናችን መስጊዱ ተቀማ ተጥሶ መብታችን ተቋሙም ያው ሆነ የመንግስት ተጠሪ የካድሬዎች ጉራ የህዋት ቆማሪ ሴቶች ተገረፉ ሂጃብ ተገፈፈ የመብት ጥያቄ መዘዝ አተረፈ ንጹሐን ኮሚቴው ፊልም ተሰራበት የአልቃይዳ ክንፍ አዲስ ስም ወጣለት ህዝብ ተንገላታ እስር በረታበት ተናቀ ተገፋ እንደሌለው ሀገር ከቶም ሀበሻነት የመከራው ዝናብ እንደዘነበበት ሁለት ዓመት ሆነን በለቅሶ በጩኸት ሁሉንም ተነጥቀን ዲናችን ተረግጦ በስድብ ብዛቻ ደማችን ተመጦ ይህን ሁሉ ችለን ታግሰን በኖርን ዛሬ ይባስ ብሎ ሙስሊሙ በሙሉ በዚች ሀገር ያለን በወራዳው ችሎት በፍትህ ነቀርሳው ብይን ተሰጠብን ሚሊዮን ሙስሊሞች የኢትዮጵያ ግማሽ ሽብርተኛ ተባል እንግዲህ ምን ቀረ እውነትኛ ማንን ለዚህ ለሀበሻ ዜጋንም ህዝብንም በእምነታችን ምክንያት በግፍ ታሰርን ከቶኛ ማንን እውነት አበሻንን ምንድነው ዜግነት ሁላችንም ታስረን ምንድነው ዜግነት ሁላችንም ታስረን ከናቢ ከተፈጠው ስሙ ሁላ መነሻ ነብዩ ኢብራሂም ከወጡት ሌላ ስምም ማለሹ ሐረሪዎች ታሪክን የማስረሳት ማንነትን የማሳጣት በማንነት ቀውስ ውስጥ በሂደት የአናሳ አናሳ ሆነው እንዲጠፉ ለማድረግ ውስብስብ ዘመቻ ተፈጽሞባቸዋል። ይህ በመሆኑ ሙስሊሙ በታሪክ ሐረር የነበራትን ሚና እንዳያውቁ ነው። ሐረር ለሙስሊሞች ክርስቲያኖች አክሱምን ከሚያዩት በላይ የሆነች የሙስሊሞች ማዕከል ነበረች። ይህ ሁሉ የባህል የታሪክ የቅርስና የማንነት ወረራ ሲፈጸምባቸው ሐረሪዎች በተለያዩ ጊዜያት የተለያዩ ትግሎችን አካሂደዋል። ከእነኚህ መካከል የሸባብ አልወጠኒ የኩሉብና ሌሎች የትግል እንቅስቃሴዎች ይጠቀሳሉ። ታሪኩን ከባህላቸው አዋህደው ለቀጣዩ ትውልድ ለማስተላለፍ ሙከራዎችንም አድርገዋል። የጨለንቆ ጦርነት የጥቃቱ የውድቀቱ ጅማሬ እንጂ ማብቂያ አልነበረም። ጨለንቆ ታሪክ የተለወጠበት ሁለገብ ወረራ የተጀመረበት ክስተት ነበር። የጨለንቆ ታሪክ የሐረሪዎችና የሐረር የኦሮሞስ ታሪክ ብቻ ሳይሆን የሁሉም ሙስሊም ታሪክ ነው። የኢትዮጵያ ሙስሊም ታሪክ አካል እንደመሆኑ ታሪኩን ማወቁና ማሳወቁ የሁላችንም ኃላፊነት ሊሆን ይገባል። በእስላም ታሪክ ሰርጎ ገቦች በጉልህ ይታወቃሉ። በነቢዩ ሰለላሁ ዐለይሂ ወሰለም ከነበረው ከመናፍቃኑ መሪ አብደላህ ኢብኑ ሰሉል እስከ ሰርጎ ገቡ ይሁዲ አብደላህ ኢብኑ ሰባ ያሉት በእኩይ ምግባራቸው ሁሌም ይታወሳሉ። ሙስሊም መስለው የሙስሊሙን አንድነት ለመናድ የሚያሴሩ ራሳቸውን ለእስላም ተቆርቋሪ አድርገው በማቅረብ ከውስጥ ለመናድ ከውስጥ የሚዶልቱ ውጫዊ ገጽታቸው እስላማዊ ልባቸው ግን ከሃዲ ምግባራቸው እኩይ ያስመዘገቡት ታሪክ የክፋት ህልማቸው የጥፋት ምኞታቸው ሙስሊሙን ማስመታት ከሆኑት መሰል ግለሰቦች ሴራ ልንማርና እምነታችንን ልንጠብቅ ግድ ይላል። ለዚህ ሳይሆን ይቀራል ያ ወርቃማው የሳባ ትውልድ እንኳን ከነኚህ ግለሰቦች ሴራ ሙሉ ለሙሉ ነጻ አልሆነ ግና በወጉ
አጥንተን ተምረንበታል። ኢትዮጵያውያን ሙስሊሞች በረጅሙ የትግል ታሪካቸው ከውጭ ወራሪዎች በተጨማሪ ሰርጎ ገቦችንና የውስጥ አርበኞችን ሲታገሉ ነበር። ሰርጎ ገቦች ሙስሊሙን የሚቀላቀሉት ሁሌም የመሰለል፣ የመከፋፈል፣ የማዳከምና የማስመታት ዓላማን አንግበው ከነዚህ ባልተናነሰ መልኩ ደግሞ በገንዘብና ስልጣን ጥማት ከጠላት ጋር የተሰለፉ የውስጥ አርበኛ ሙስሊሞችም ነበሩ። በዚህ ጽሑፍ በጥቂቱ ሰርጎ ገቦችንና የጠላት ተባባሪዎችን እኩ ተግባር ከግለሰቦቹ ማንነት ጋር ቀንጭበን፣ ሼህ ቡሴሪ በሚል ይታወቅ የነበረው ግለሰብ በእምነቱ ሙስሊም አልነበረም። ሆኖም እስላምንና ሙስሊምን ለማስመታት ሲል እስልምናን አጠና፣ ሙስሊም መስሎ ቀረበ። ይህ ግለሰብ የአጼ ምኒልክ ጦር አካልና የጦሩ ሰላይ ነበር። በራስ ዳርጌ የሚመራው የአጼ ምኒልክ ሰራዊት ከእልህ አስጨራሽ ጦርነት በኋላ እንደ አውሮፓውያን አቆጣጠር በ1886 አርሲን ተቆጣጠረ። ቀጥሎም ባሌን ለመውረር ያለም ነበር። የዚህ ተልኮ ኃላፊነት የተሰጠው ለራስ ዳርጌ ነበር። ራስ ዳርጌ ሳህለ ስላሴ የሸዋው ንጉሥ ሳህለ ስላሴ ልጅና የንጉሥ ኃይለ መለኮት የአንድ ወገን ወንድም እንዲሁም የዳግማዊ አጼ ምኒልክ አጎት ነበር። ራስ ዳርጌ የተሰጠውን ተልኮ ከዳር ለማድረስ ከአርሲ ዲዳ ሆኖ የባሌ ሙስሊሞችን እንቅስቃሴ ለመከታተል ወሰነ። ሰላይም ላከ። ሰላዩ የሙስሊሞችን አጠቃላይ እንቅስቃሴ አጥንቶ ለወረራው የሚያበቃ መረጃ መስጠት ይጠበቅበታል። ለዚህ ተግባር የተመረጠው ግለሰብ ሼህ ቡሴሪ የሚል ስያሜ የተሰጠው ግለሰብ ነበር። ግለሰቡ የራስ ዳርጌ ጦር አርሲን ሲወር በወረራው ተሳትፏል። ሼህ ቡሴሪ ወደ ባሬ ተላከ። ግለሰቡ ለተመልካች ሼህ ይመስላል። እስላምን አጥንቷል። አረብኛም ይናገራል። የሙስሊሙ ስነ ልቦናም በሚገባ ያውቃል። ስሙንም ሼህ ቡሴሪ ሲል ሰይሟል። ለእስላምና አሊም ፍቅር የነበራቸው የባሌ ሙስሊሞች በቀላሉ እንደሚቀበሉት ተማማል። ለመግባባት ያስችለው ዘንድ ኦሮምኛ ቋንቋን አጥንቷል። በቶጎልቶ አቅጣጫ የዋቢ ወንዝን ተሻግሮ ወደ ባሌ አቀና ሲኮ በተሰኘ ስፍራ አሊያም ልዩ ስሙ ኮለባ በሚባለው አካባቢ ደረሰ። ከዚያም የኮለባ ጎሳ መሪ ከቢር ሁባን አገኘ። ያላህን ትእዛዝ ተቀብሎ ለዳዕዋ ወደ አካባቢው እንደመጣ ገለጸለት። መሪው በደስታ ተቀበለው። የባሌ ሙስሊሞች ሼህ ሁሴንን በመውደዳቸውና በማክበራቸው ባላህ ዘንድ ተወዳጅ እንደሆኑ ገለጸለት። ቁርአን እያነበበ እስላምን እንደሚያውቅ አሳየ። በሼህ ቡሴሪ ንግግር ልቡ ተነካው። ከቢር ሁባ በአካባቢው ዳዕዋ ሃይማኖታዊ ስብከት እንዲያደርግ ፈቀደለት። ሼሁ ወዲያው ተልኮውን ጀመረ። በጥቂት ወራት ውስጥ መረጃ የመሰብሰቡን ሥራ በዳዕዋ ሽፋን አሳካ። ቀጥሎ ከኮሎባ ወደ ማዕከላዊ ባሌ ወጮ፣ ጀዋና ኢለሳ ተጓዘ። እውነተኛ ሼህ እንጂ ሰላይ መሆኑን የጠረጠረ አንድም አልነበረ። በሕዝቡ ዘንድ ተወዳጅና የተከበረ ሆነ። በኢለሳ ኮሶ አካባቢ ለስድስት ወራት መረጃ ሲያጠናክር ቆየ። ተግባሩንም ከፈጸመ በኋላ ከሌሎች ሰዎች ጋር የሶደቃ ልብስ ይዞ እንደሚመለስ ቃል ገባ። ወደ አርሲም ተመለሰ። ራስ ዳርጌ ጋርም ተገናኘ። ያጠናከረውን መረጃም አቀረበ። የባሌ ሙስሊሞችን ሁኔታ በዝርዝር አስረዳ። ባሌን ለመውረር የቋመጠው ራስ ዳርጌ መረጃውን ተቀብሎ ለሌላ ተልኮ ሼሁን ለመላክ ወሰነ። ከጥቂት ሳምንታት በኋላ በነፃ የሚከፋፈል የሶደቃ ልብስ ይዞ ወደ ባሌ አቀና።
የግለሰቡ ሁለተኛው ተልእኮ መረጃ መሰብሰብ አይደለም። ባሌን በመውረር ሂደት ላይ እንቅፋት እንደሚሆኑ የታመኑትን ተጽዕኖ ፈጣሪ ዋናዎቹን ሙስሊሞች መግደል ነው። ለዚህ ደግሞ ሊያከፋፍላቸው የተሰጡት ልብሶች በፈንጣጣ ወረርሽኝ አምጪተዋል የተመረዙ ነበሩ። ባሌ ሲደርስ ልብሶቹን አከፋፈለ። ወዲያውኑ ልብሱን የለበሱት በፈንጣጣ ወረርሽኝ ተያዙ። ወደ ሌላው ህዝብም ተስፋፋ። በርካቶች አለቁ። ምንዳይ አበበ ዘኦሮሞ ኦፍ ባሌ ሂስቶሪካል ሰርቬይ 1974 በሚለው ጽሑፉ ሼህ ሙሴሪ በተሰኘው ግለሰብ አማካኝነት በተቀሰቀሰ ወረርሽኝ በሺህ የሚቆጠሩ የባሌ ሰዎች እንደሞቱ ጽፏል። ግለሰቡ በተጨማሪም የባሌ ህዝብን ከብቶች በወረርሽኝ የመጨረስ ተልዕኮ ተሰጥቶት ነበር። በወረርሽኙ በርካታ ከብቶች ረገፉ። ከብቱና ህዝቡ አብሮ አለቀ። አይበደሮቹ የባሌ ህዝቦች በወረርሽኝ ክፉኛ ተዳከሙ፣ አቅማቸውም ሳሳ። ሼህ ሙሴሪ ተልዕኮውን ከዳር አድርሶ ወደ ራስ ዳርጌ ተመለሰ። የባሌ ህዝቦች የሼህ ሙሴሪን ወረርሽኝ ወራነ ዶምሳ አይን የሚያጠፋ ተላላፊና ገዳይቶ ሲሉ ይጠሩታል። ዳርፓን አቆጣጠር በ1894 ወደ ባሌ ተጉዞ የነበረው እንግሊዛዊ አርኖልድ ዊንሆልት ሆርሰ የፈንጣጣ ወረርሽኝ በአካባቢው ተከስቶ እንደነበርና ህዝቡ በፈንጣጣ ወረርሽኝ ማለቁን አረጋግጧል። የሼህ ሙሴሪ ተልዕኮ መሳካቱን የተመለከተው ራስ ዳርጌ ባሌን ለመውረር ጊዜው አሁን ነው ሲል ለዘመቻ ተንቀሳቀሰ። በኦክቶበር 1894 ባሌ ደረሰ። ከፊል ባሌን ተቆጣጠረ። ምንም እንኳን በወረርሽኙ በከፍተኛ ደረጃ ቢጠቁም የባሌ ህዝቦች ሙሉ ባሌን ላለማስያዝ ከፍተኛ ትግል አደረጉ። የባሌ ህዝቦች ባደረጉት ከፍተኛ መከላከል የተነሳ እስከ ጁላይ 1892 ራስ ዳርጌ ሙሉ ባሌን መያዝ አልቻለም ነበር። ያም ሆነ ግን የባሌን ህዝብ በማስጠቃት የሰርጎ ገቡ ሼህ ሙሴሪ ተልዕኮ ውጤት እጅግ ከፍተኛ ነበር። ስታው እንጂ ነገር ያለው እንዳነከው ደግሞ የራሱን ነገር ነጥቀ መልሰት ትመተው አለ በልግ ሄ ከዚህ ዞርበል ዞርበል አሁን በቃ እንዳለ አይተዚ አትሄድም ወይ አሳዳጊ የበድሎ በል በቃ አተ ባሙሽ አይዞህ ሂድ ሂድ ወደ ቤት ኳሴ አዝናይት የተረገመ ይህ መልሶ ይነጥቃል ሂድ ይገርማል የራሱ ነገር በጉልበቱ ነቅቶ መልሶ መልስልኝ ቢለው መልሶ ይደበድባል። ይህማ ተዛሬው እንደዚህ የለመደ ነገ አደገኛ ነጣጭ የሆነ ቁጭ ይላል። ልክ ወያኔ ሀገሩ ይዞ የሀገሩ ባለቤት ሀገር ስጠኝ ብሎ ስጠይቆ አደም ጥይት የተኮሳው ህዝቡ የሚጨርሰው ይህ ወያኔ ቢያገኘው ተንከባክቦ ነበር የሚያሳድገው። ብቻ አንተ አወራ ጀመር እንዴ? ማኔ ነው ታዲያ ማነህ አንተ? አንተ አይደለ እንዴ ብቻህን እያወራ ያለው? ዛሬ ተሶ ተማውራት ብቻ ማውራት አይሻልም ብላል ጮማው። እንደዛ አይሻልም። ማን ደና መጠለው? መጨረሻ የአእምሮ ሆስፒታል ይሆን እና ታርፈዋለህ። ማኔ ነው? አይ እኔ ነረ ከአንተ ጋር አይደለም እንደ ማውራት የጀመርኩት። መልሰ እኔን ትጠይቀኛለህ እንዴ? ሊጀምር ነው መሰለኝ። ምንድን ነው የምትጀምረኝ? አይ ከአሁኑ ሻለ ወለ ያረገ ነው መሰለኝ። ወጅ ወጅ እረባከ እደላለሁ ብለሃል። ምን ሆዬ ነው ሸለው ያረገኛል? ጮማ የሰው ደም የለብኝ፣ የሰው ደም በላይ ላይ ጨፍርብኝ። አልገደልኩ አላስገደልኩ ውስጤ ሰላም ነው። ስንት በጭንቀት እንቅልፍ ያጣ የደነበረም ይኖራል አይደለም? ስንት ሚያብድ ተማበድም ደግሞ በየመንገዱ ወረቀት ሊልቀቅም የተዘጋጀ ያለ እኔ እኔ የምቸገረኝ ጮማው ምን እስካ ባለፌ ትጃር አስጠኛቸው ወሬን አታዛ። ውይ ጮማው በከተማ አለበርሽም እንዴ? በዚህ ሱቅ የትጃራ ዘር ጠፍቶ የለም? የለም እኮ ምክንያት
በቃ ለወገን በማሰብ ነው የወጣቱን ያዛውን ጤና ለመጠበቅ ሲጃራት ተመሸጥ ራስ መጠበቅ ብለናል። አይመስልሽም ጨማው? አርሰማም ኢትዮጵያዊነት ወገን ለወገኑ ሲተሳሰብ አይደለም ይረጋጋል። የቶካች ምክር ቤት ምናም ነው ሰው በተሰበሰበበት ሲጃራ መጠጣት አይቻልም ብሎ ድምፅ ሰጥቷል። ጮማው የምክር ቤቱ አዋጅ ለመተባበር ነው ሲጃራ ባልምሽት የዝግረት ግዴታ በወጣት ነው ለማቱ ለማስፋት ነው ለካ አይደለም ናንደ ታሮ አካከ ዋናው ነገር የሰብሰባ ጥሪው ለቀጥ ደርሷል። የቱ ስብሰባ? አሁን የወረዳው ነዋሪ ሁሉም ስብሰባ ተጠርቷል። መቅረት የማይቻልበት ነው ያውም። መቅረት የማይቻልበት በምን ጉዳይ ነው? ባለማት ጉዳይ እንደውም ነገር ለወረቀቱ እኮ ያው ለአቶ ሙራድ ቤት ቁጥር 923 አይደል? እንደዛ ነው ያዘው ደርሷል። ጠዋት 2:30 መቅረት የለም። በልማት ነው ያልከው ጮማው? አዎ በልማት ጉዳይ ለመነጋገር። ታዲያ እኔ በልማት ጉዳይ ምን አደርጋለሁ? ልማት በኛ ሀገር የሰው ቤት አፍርሶ ሀብታሞች ፎቅ የሚሰሩበት ሀገር አይደለም? እኛ ምን አደርጋለሁ? ፎቅ የሚሰሩት ሰዎች ሰብስቡና ተነሱ ተነጋገሩ። የኛ ድል የወረወሩን ቦታ ሄደን መወደቅ ነው። ሌላ ነገር አለ? ሌላ ነገር የለበትም። ምንድነው የምንሰባሰበው? እስቲ ለራስህ ፍረው ጮማው። ምን ነው ትለው? አታታውጀር ያታታታም ጉዳይ አለ ወይ? የሰማ ኮማንድ ቦስ ነው እኔ ነው የሚመለከተው። ኮማንድ ቦስ ነው የሚመለከተው። ለሱ ተሰጠው አይደል? እሱ ተጨነቅበት ተባለ አይደል? እንዴ እኛ ምን እናደርጋለን? ማን እንደማመጣለው? አንተ ስብሰባ ከተጠራ አትመጣም እንዴ? ጮማ ባክ አስቀልጂት። ሱቄ የሚጠብቅልኝ ለማ አልመጣሁም። ዘጋ። ምን ችግር አለው? ልዝጋው ጮማ ልዝጋው ሱቄ ወጅ ወጅ እባክሽ። አይ ጮማው ሁለቱን ጮማ ልልካ ግብር ትቀንሰኛለ? ያኔ ስብሰባ ሄጀ ሄዶ ሱቁ ዘግቷል ብለ በቀር የቀምናት እኮ ነው የዘፈዘፉትን ግብር ምከፍለው። አቅል ባኪድ የደላው ሙቃ ይካላል። ማማ ብርቄ ይህ ጮማው በላይኛው ሱቅ ሲጃራ ይኖራል። ወረቀት ምኑ ውሰድ አልፈልጎሜ ሀሳሊ። አንተ ምንድን ነው የምትፈልገው? ማእኔ ነው አጮ መጣቀለ መኖርና ተጠባ ህዝብ ጋር ተስማምሸ መኖር ችግሩ ችግሬ ዝሳው ተስተይ ቁስሉ የደቅ ቁስራ ገያየው ተዝቡ ጋር መኖር ነው። ይሄ ነው የምፈልገው። ጮማው ገብተሻል? ሌላ ነገር የለም። ታሮ መጨረሻን ያሳምርልህ። አሚን አሚን ጮሜ አሚን። ያንተንም መጨረሻ ያሳምረው። ክፉኛ ተጨንቃችኋል። አብሽሩ ምን ቢደረጋላ የወሰነው አይቀርም እኮ መጠበቅ ነው። ማን ወረኛ ነህ? ቆይታ አለ። አብሽ ጮማው ግደለም ታትጨነቅ። አንተ ማየት ያለብን ነገር ካየህ በኋላ እኔ ማያለሁ። ይህ ትጃራ በዛ ሱቅ አይጠፋም። ያስፈራራኛል ዴ ታሬ ነኛል። ታዴ መግቢያ አንድ ሳይቀር የሚገባበት ሲጠፋው አብረን እናያለን። ጮማው ጮሜ ጮሜ ልማ ትለኛ ደግሞ አትልማ። አባቱ ነፍሱ ለማዳን አስቸኳይ ኮማንዱ ቦሱ ያለ ነፍስ ይዞ ይፈራገጣል። ይሄ ጋንዚያ ገና ብሌላ ይዝታል። ወገይት ሰርግሽ 2 ቀኖ ባለቀት ሰዓት ታስፈራራጋለ። ባሳዘየው ሰዓት በዚህም ሰዓት ትዝቻለሽ ጮማው? ይህ በጉቦ ያከማቸሹ ጮማ ማጅራትሽ የታጠፈው ቦታ ቦታ ይገባል። አትጨነቂ። የሞተ የበቃው ያለ ቀለት ነገር ነፍስ እንዳለው ሆኖ ካለ ፍጥር ፍጥር ደና አድርጎ መቅበር ነው። አንተ ሞቶ የለም። በአበሻም ባህል የሞተን ለመቅበር ወዶ ኋላ የለም። እኔን አፈር ይብረኝ። አንተም አፈር ነካ። 100 ዓመት ልትገዛን ቀኑን እንዳልገባ ምን አደራ ቀፈሽ? ምኑ ማትመጣ እንደዚህ አጣጥፎ ያመጣ ብሽጣጣ። ውይ ወያኔ ወይ እንዴት ጀግናው የአፍሪካ ጥይት ተሸክመሽ አዋጅ ታውጃለሽ። ቦቅባቃ ነሽ ለካ። አይ አንቺ ወያኔ አጀብ አንቺን ነገር ስትወልይ ኑሮሽ ዛሬ ጭርቅ አለሽ። ምትገቢበት ጠፋሽ። አንሰማሽን ባክሽ፣ አንሰማሽ ባክሽ። መስማችን ድፍን ነው። ቀስ ብለሽ ውጪ። ሀገሩ የኛ ነው። ሂጂ ወደ ሀገርሽ፣ ወደ መጣሽበት። ኢሳያስን ሾመሽ ንጉሥ ታረግሽበት። ንገሪው ንገሪው ሊሳያስ አሁኑ ሂጂና። ሀበሾቹ ዛሬ መስናቸው ተደፍነዋል። አይሰሙም በይና።
አይ አንቺ ወያኔ ሸረኛ ዘረኛ አጣፋሽ አጋጨሽ የውርደት መጋኛ በቻዩ እንግዲህ እጅሽ አመጣው ነው ወሬ የለም ዛሬ መስናችን ድፍን ነው ወሬ የለም ዛሬ መስናችን ድፍን ነው አበቃ ሊያስፈራራኝ ይፈልጋል ዴ ለራስ ያበትኮ ትተነፍሳለ ቦታ ቦታ ትገባለ ጮማው ስብሰባ ይለኛል ዴ ምድሮ ቢሰብ ምዛዜ ነው ሰላም አለይኩም ሙራድ ወአለይኩም ሰላም ሐሊማ አይ ሐሊማ መጣሽ መፈለክ ምልስተሽ አባይ ደና ናቸው ደና ናቸው ምልስተሽ ሐሊማ መፈለክ ምን ላኩሽ አባይ ቆንጆ ቡና አለክ ቆንጆ ቡና ባለፈው ያመጣሁት አባይ ስጦታ ያመጣሁት አይነት እሱ ቡና ጨርሰሽው ነው አንተ ሙራድ በኩንታል ነው እንዴ ዘላች የመጣከው በኩንታል ሐሊማ ደግ በኩንታል በኪሎ ቢሆንስ ምድረው አንቺ በአንድ ጊዜ አንድ ኪሎ ሁለት ኪሎ ነው እንደምታፈዩ በኪሎ ቢሆንስ ይሄ ንግግርሽ ጀመረሽ ደግሞ በቃ እዚህ ማላረፍሽም በዛ ቤቱ አሁን አባይ ለመምጣት ያንቺ ነገር ፈርቼ ነው የቀራሁት በቃ ዝም ብለሽ በነገር ወጋት ታደርጊኛለሽ ባለ ስንት ኪሎ ባለ 100 ያለ ባለ 100 አለ የትኛው ይሆንልሽ ከርሳቸው ተቀበል ፍራንኩን አባባ ቆንጆ ነው ያሉክ ታንቺ ገንዘብ አውጫልኩሽ እንዴ ስለ ገንዘብ አወራ ምንድነው ብትናገሪ ሐሊማ ምን ነው ወደ ራስሽ አትመለሽም እንዴ በራስሽ ወደ ራስሽ ተመለሽ ሐሊማ በቃ የለሽም እኮ ምድረው እታቸው የመረጡ ቆንጆ ነው ባለ 100 ያውና እንጂ እታሸገ እንዳል ነው አባዬ በጣም በጣም ማጫውቶት ነገር አለ መጣው በያቸው አልተኙም አይደለም እሺ ነግራቸዋለሁ አልተኙም ሃይ ማለባ ለኔ አቤት ጥሯት እዚህ ጆሮሽ አልተሻለሽም አይደለም እሱ ትቀጠቅጣሉ በሩ ከፍታ አድርገው መጣለው ምን ነው ሙራድ ነገር አለ የምትፈልገው ሰላም አውሬን በል ሰላም አውሬ ምንድነው ነገር የምትፈልገው ነገር የምትፈልገው አንቺን ነው ራስሽ አንቺ ሰላም አውልሽ ሐሊማ ሰላም ወይ በሩ ከፈችው ብለሻለሁ አንቺ ጆሮሽ ላይ ተንቸሽ አንቺ ስቀጠቅጥ አሉልም ሐሊማ ያቃጠለሽ ያቃጠልኳት ነዳልሽ በቃ ብድር በምድር አይደለም እንግዲህ አድማጮቻችን በፕሮግራማችን ለተደሰታችሁ ተስፋ እያደረግን በሰዓት ምክንያት ልንለያችሁ ተገደድን። ኢንሻአላህ ለሳምንት ቀጥሮ ይዘን እንሰናበታችኋለን። መልካም ሳምንት ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አድማጮቻችን የለተቀዳሚ ዝግጅታችን የተከታተላችሁትን ይመስል ነበር። በነገው ዕለት በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት እንሰናበታለን።